በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ኦሪት ዘፍጥረት ምዕራፍ 32 በዚያች ሌሊትም ተነሳ ሁለቱን ሚስቶቻቸውንና ሁለቱን ባሪያዎቹን አስራ አንዱንም ልጆቹን ወስዶ የያቦቅና ወንዝ ተሻገረ ወሰዳቸውም ወንዙንም አሻገራቸው ከብቱንም ሁሉ አሻገረ ያዕቆብ ግን ለብቻው ቀረ አንድ ሰውም እስከ ንጋት ድረስ የታገለ ነበር እንዳላሸነፈውም ባየ ጊዜ የጭኑና ሹልዳ ነካው የያዕቆብም የጭኑ ሹልዳ ሲታገለው ደነዘዘ እንዲህም አለው ሊነጋ አቀላልቶአልና ልቀቀኝ እርሱም ካላባረከኸኝ አላለቅቅህም አለው እንዲህም አለው ስምህ ማኖ እርሱም ያዕቆብ ነኝ አለው አለውም ከእንግዲያ ወዲያ ስምህ እስራኤል ይባል እንጂ ያዕቆብ አይባል ከእግዚአብሔር ከሰውም ጋር ታገለ አሸናፈሃልና ያዕቆብም ስምህን ንገረኝ ብሎ ጠየቀው እርሱም ስሜን ለምን ትጠይቃለህ አለው በዚያም ስፍራ ባረከው ያዕቆብም እግዚአብሔርን ፊት ለፊት አየው ሰውነቴም ድና ቀረች ሲል የዚያን ቦታ ስም ጵኒኤል ብሎ ጠራው ጵኒኤልንም ሲያልፍ ጠሃይ ወጣችበት እርሱም በጭኑ ምክንያት ያነክስ ነበር ስለዚህም የእስራኤል ልጆች እስከ ዛሬ ድረስ የወርችና ሹልዳ አያበሉም የያዕቆብና ጭና ይዞ የወርችና ሹልዳ አደንዝዞ አልና Panafimu, Panafimu.